سلام 5G ماي موبايل بتسابوك سلام دينا شوف اون سامسونج جالاكسي A7 نو يجلاچو يمطاوت وهاوست جبتو تشارج على درغم بلو نو اندمتايوت سلكو اديس نو تشارج على درغم ماله البرام ماله سلكو وهاوست جبتو بت نو ياو انديت ارغي اندما صداو نا اندما استكاكلو نو ماساياچو اسكا مچرشاو درس تكاتاتلو አሁን ቻርጅ ሰካው ቻርጅ አላደርግም ብሎኛል እንደምታዩት መጨረሻ ላይ ያሳያችኋለሁ እንዴት አርጎ እንደሰ እንደምሰራው እና ቻርጅ እንደሚያርግ መጀመሪያ እናረጋው ሲም ካርድ እናወጣለን ከዛ የጀርባ ከበሩን አሙቀን እንከፍታለን በ150 አርገን ሙቀት በቡለር ወይ ደግሞ በሙቀት መስጫ ሰጣን ከዛ ጀርባውን እንከፍታለን ጀርባውን ከፈተን በኋላ ነው ውስጥ ያለውን ከፋፍተን ብሎን ከፍተን እናጸዳው አዲስ የሆናችሁ ሰብስክራይብ አድርጉ ነባር የሆናችሁ ላይክ አስተያየት ብትሰጡ ደስ ይለኛል ይሄ ነገር ከተቀማችሁ ጀርባውን ከፍታለን አሙቀን ለክ ሙቀት ሲሰማ በቀላሉ ይከፍትልናል ይከፈትልናል አለበለዚያ ሙቀት ከሌለው ማስተሹ አይለቅም ለክ እንደዚህ በቀላሉ ተከፈተ ማለት ነው ሙቀት ሲሰማ ይለቃል ለክ እንደዚህ ከከፈተን በኋላ መናረጋ አሁንም ብሎኖች አሉ እነዛን ብሎኖች በሙሉ እንፈታለን በቃ ለማጽዳት የሚያስፈልገው አሁን ብሎን ከፈተን በኋላ ኬሚካል ወይ ቲነር ነው ቲነር እናረግና በብሩሽ ውስጥ ውሃ የገባበትን እንትን ማጽዳት ቦርድ ማጽዳት በደንብ አርገን ስናጸዳው ስልኩ ታዩታላችሁ መጨረሻ ላይ እንዴት እንደሚሰራ ይሰራል አንዳንድ ጊዜ ስልክ ውሃ ውስጥ ሊገባ ይችላል በዛ ሰዓት እንደዚህ አድርጋችሁ ማጽዳት ትችላላችሁ
ያው እንደምታዩት ይሄን ይመስላል። ከመጀመሪያ እስከ መጨረሻው እንዳያችሁት እንደተመቻችሁ አስተማሪ እንደሆነ ተስፋ አደርጋለሁ። ስለተከታተላችሁኝ አመሰግናለሁ። አሁን ኦልሞስት ጨርሰናል። መግጠም ነው እንደምታዩት እንደነበረ መልሼዋለሁ። አሁን ግጣሙ የጀርባ ግጣም እንመልሳለን። ኦልሞስት እስኪደርቅልን ድረስ ለ30 ደቂቃ ሆነ ማጣበቂያ ነገር ማጣበቅ ማለት ነው። ከዚህ በኋላ ጨርሰናል። ለተከታተላችሁኝ አመሰግናለሁ። በሌላ ስራ እስከምንገናኝ ድረስ ቻው፣ ሰላም፣ እወዳችኋለሁ።